ሻሎም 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 በዓለም ዙሪያ ያላችሁ የጌታ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የጌታ ስም ብሩክ ይሁን። እኔ ጋ ሁሉ ሰላም፣ ሁሉ በጎ ነው። እግዚአብሔር ከፍ በል። በተለያየን ስፍራ እያለን በደሙ ሸፍኖን የእግዚአብሔር ፍቅር የእግዚአብሔር በጎነቱ በስቶ ዛሬን አይተናል። የእግዚአብሔር ስም ለዘለዓለም ይባረክ። ይህን ድንቅ ቀን ያያችሁት ጌታን እንድታመሰግነው እግዚአብሔር ይፈልጋል። በዘመናችሁ ላይ እግዚአብሔር ይከበር፣ በሕይወታችሁ ላይ እግዚአብሔር ይከበር። ይህን የሚያደርገው ኢየሱስ ብቻ ነው፣ ማንም አይደለም። ይህን ሰላም የሚሰጠን ኢየሱስ ነው። ይህን ፍቅር የሚሰጠን ኢየሱስ ነው። ይህን ከሰው እጅ አናገኝም። ምክንያቱም አንድ ሰው ልጅ ወይንም እኔ የሆነ ነገር ወይንም ሌላ ሰውም የሚሰጣችሁ ነገር ቢሆን ኑሮ እለት እለት የሚያስፈልገው የሆነ እጅ ጉርሻ አለው፣ የሆነ ጉቦ አለው፣ የሆነ የሚፈልገው ነገር አለ። ግን ያለ አንዳች ምክንያት ያለ አንዳች ነገር እግዚአብሔር እንዲሁ በነፃ ወዶናል። ምንም ምክንያት ሳይፈጥር ኢየሱስ ጌታ ነው። ሲወደን ግን በቀላል ነገር አይደለም የወደደን። በልጁ በኢየሱስ ደም ነው የወደደን። በልጁ በኢየሱስ ክርስቶስ ደም የተወደዳችሁ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች፣ የምስጢር ቤተሰቦች ባላችሁበት ስፍራ የእግዚአብሔርን ሰላም እየተመኘው እንደምን አላችሁ? እኔ ጋ ሁሉ ሰላም፣ ሁሉ በጎ ነው። የዛሬ ቀን ደሜ ለእናንተ የተለየች ቀን ናት። የጌታ ስም ብሩክ። ዛሬም በአዲስ ኃይል በአዲስ ጉልበት ወደፊቱ መጥተናል። ክብር ምስጋና ለእግዚአብሔር ይሁን። ላለንበት ስፍራ፣ ባለንበት አገር፣ ባለንበት ቦታ የእግዚአብሔርን ሰላም እንፈልግ። መጀመሪያ ሰው በልቡ ያሰበው እንዳሰበው ነው ይላል መጽሐፍ ቅዱስ። በልባችሁ ያሰባችሁ ሰላም ባፋችሁ ይወጣል። በውስጥ አንደበታችሁ ያሰባችሁት ሰላም ባፋችሁ ይወጣል። በይልናችሁ በውስጣችሁ ላይ በልባችሁ መልካምን የምትቀኙ ከሆነ ሁል ጊዜ ከህይወታችሁ የሚመነጨው መልካምና መልካም ነው። አለ አንዳች ነገር ክፉ ለመናገር አትችሉም። ለምን? መልካም ስለወረሳችሁ። ኢየሱስ ጌታ ነው። ሌሎች ደግሞ ክፎች እንዲህ አይደለም ይላል መጽሐፍ ቅዱስ። ከአንደበታቸው የሚወጣ ከአሰራራቸው የሚወጣ ከሩቁ ክፋትን ይዞ ክፋትን የሚፈልጉ ሰዎች እንደዚህ አይደሉም። እግዚአብሔር ግን የወደዳቸው በእግዚአብሔር ፍቅር የተወደዱ በእግዚአብሔር ፍቅር የታዩ ሰዎች ፍቅር ነው ከውስጣቸው የሚወጣው፣ ሰላም ነው የሚወጣው። ብቅ በሌለበት ስፍራ አለ ማለት ነው የሚወጣው። ምራፋቸውን ማሳመር ነው። ሁል ጊዜ ከአፋቸው የሚወጣ ቃል የበረከት ቃል ነው። ሁል ጊዜ ከአፋችን የሚወጣ ቃል የበረከት ከሆነ ወገኖቼ፣ አባቶቼ፣ እናቶቼ፣ ታላቆቼ፣ ታናሾቼ ከእግዚአብሔር የምናገኘው አንድ ድንቅ ነገር አለ። ክብር ምስጋና ለእግዚአብሔር ይሁን። ባላችሁበት ስፍራ በድጋሚ ሰላሙን እየተመኘው ምስጢር አገልጋይ ምስጢር ነኝ በጌታ በኢየሱስ ክርስቶስም። ይህ ፔጅ በሚደርሳችሁ ሰዓት ሁሉ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ለሌላ እንድታደርሱ አብራችሁ ወንጌልን እንድታገለግሉ በእግዚአብሔር ራይ እለምናችኋለሁ። ሰላማችሁ ያላችሁበት ምድር ብዝት ዝት ይበልልኝ። እወዳችኋለሁ። ሁል ጊዜ በርች የምትሉት እግዚአብሔር ረቶን ነው። በግራ በቀኝ ያስጨንቀን ነገር እያለን በሰው አገር እያለን በብዙ ነገር በብዙ ውጣ ውረድ ውስጥ የእግዚአብሔርን ቃል ማገልገል እግዚአብሔር ባረዳ ባስተቀር ማንም ይህንን ነገር ሊያደርግ አይችልም። እኔ በአቅሜ አይደለም፣ እስካሁን እየረዳኝ ያለው እግዚአብሔር ነው። ከእግዚአብሔር በታች ደግሞ እናንተ የምትሰጡት አስተያየት፣ እናንተ የምታደርጉት መልካምነት በብዙ መንገድ ኢየሱስ ጌታ ነው። በብዙ መስማር በቲክቶክ ቤተሰብ የሆናችሁ በርቺ፣ አይዞሽ፣ በጎንሽ ነን፣ እግዚአብሔር ከአንቺ ጋር ነው፣ ከአንቺ ብዙ በረከት በልተናል እያላችሁ እየረዳችሁኝ ለብዙ ሼር እያደረጋችሁ ያላችሁት ቅዱሳን ታላቅ አክብሮት አለኝ። በኢየሱስ ክርስቶስ ስም ያደረጋችሁትን መልካም ልክ መጀመሪያ መግቢያ ላይ እንደተናገርኩ እለት እለት ትከተላችኋለች። መልካም ለራሳችን ስለሆነ መልካምነት ደግሞ ለህይወታችን፣ ለመንገዳችን፣ ለዘር መንዘራችን በቃ የሆነ በከበደው ነገር ላይ ስንናገር እልፍ የምንልበት የምናስለቀቅበት ነው። ሰላም፣ ፍቅር፣ መልካምነት ከአባታችን ከክርስቶስ ኢየሱስ የተማረ ነው። በጌታ በኢየሱስም ዛሬ ደግሞ እግዚአብሔር እሳት የሆነ እሳት መልካም የሆነ እሳት ድንቅ የሆነ እሳት ይሰጠናል። አብረን እናመስግን። አባ አንተን አመሰግንሃለሁ። አንተ ክብሬ ነህ።
አንተ ሞገሴ ነኝ፣ አንተ ረዳቴ ነኝ፣ አንተ አባቴ ነኝ። አባ ግራዬን ሲያይ ቀኝን ሲያይ አንዳች ሰው ባጣው ሰዓት አንተን አላጣው። ክብር ለአንተ ይሁን። ምን ልስጥ? የሚገባህ ምስጋና ነው። በኢየሱስ ምስጋና ለአንተ ብቻ ይሁን። አባት ሆይ ከዚህ ሰዓት ጀምሮ ይህን መድረክ አንተ ተቆጣጠር። ይህ ድምፅ የሚደርሳቸው ሁሉ በጌታ በኢየሱስ ከየትኛውም እስረት ነፃ እንዲወጡ ባለበት የእግዚአብሔር እሳት እንዲያገኛቸው ባለበት እግዚአብሔር እንድነኩ እኔ ማነኝ እንድሉ በኢየሱስ ክርስቶስ ስም አንተን እለምንሃለሁ። እያንዳንዱ ለሞገሴን ኃይሌን አሳይ። መንፈስ ቅዱስ አንድ ነገር ተለመነኝ። እች ምድር እግዚአብሔር ነጻ አውጣት። ለዚች ምድር መዳኑን ይላት። አባት ሆይ መዳንህን እግዚአብሔር ልገፉ በተለያየ አቅጣጫ የሚወረውሩ ቀስቶች ለምድር የተመደቡ ለዓለም የተመደቡ በየትኛውም ስፍራ መልካምነትን የማይወዱ በስም ስልጣን ከዚህ በኋላ ከዙፋኑ ከመንገዱ ከአካሄዳችን ከተረከዛችን ከእይታችን የተለየ ይሆን። ይህን ታደርጋለህ። ተባረክ። ድንቅን ስለምሰራ ስም ይከፍል። አባት ሆይ እናመሰግናለን። ክብሩን ጠቅልለው ውሰድ። ምዕራፋችን ያማራ ይሆን። ጌታ ሆይ ይህንን ዓመት በስልጣን በኃይል አንተ ጎብኝተሃልና ይህን ደግሞ የሚመጣውን ለአንተ አሳልፈን ሰጠን። ክፉ ወደ ቤታችን እንዳይገባ በልጅ በኢየሱስ ክርስቶስም ጠብቀን አግዘን። ስለምታደርግ ተባረክ። ሁሉም በምትወድ ሞት እንግዲ ያረገው ያው ዘላለማዊ ስም አሜን። ሃሌሉያ። መንፈስ ቅዱስ አንተ ተባረክ። እግዚአብሔር ልጅ ኢየሱስ አንተ ተባረክ። በልቡናችን ላይ በመንገዳችን ላይ እየነገሰ ያለው እግዚአብሔር ብቻውን ንጉስ ነው። ሃሌሉያ። የነገስታት ንጉስ የጌቶቹ ጌታ ለእኔ ለእናንተ እግዚአብሔር የሰጠን ቀን ይቺ ናት። ኢየሱስ ክርስቶስ ለዘሌ ዓለም ይባረክ። ብዙዎች ይህንን እድል አላገኙም ወገኖች። በብዙ መንገድ ብዙ እውቀት እያላቸው ብዙ ጥበብ እያላቸው ይህን መንገድ አላገኙም። እኔንና አንተን በሞኝነት የመረጠ ኢየሱስ ደግሞ እሱ ይክበርበት፣ እሱ ይንገስበት። ሃሌሉያ። መንፈስ ቅዱስ ዛሬ የምናገረን ቃል አንድ ቃል አለ። ክብር ለእግዚአብሔር ይሁን። አቤቱ አንተ ትልቅ ነህ። አንድ ኃያልና አንጋፋ ለእግዚአብሔር ይህም ሁሉ ነገር ላይ የምታዘዝ የእግዚአብሔር ሰውን ባህሪ የእግዚአብሔር ሰውን ኃያልነት ከእግዚአብሔር የተሰጠውን ቅባት እንዴት እንደምጠቀም የምናገረውን ሰው እንሰማለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ሰዎች ይህንን ቃል በብዙ መንገድ በየቦታ በየመኪናቸው በቃ አቅጣጫ ሁሉ ለጥፏል። የምኖሩት ጥቂት ናቸው። በሱ ውስጥ የምራመዱት ጥቂት ናቸው። ዛሬ እግዚአብሔርን በዚህ ቃል እናገለግላለን። እሱ ያገለግለናል። ከእኔ የሚሆን አንዳች ነገር የለም። ተባረኩልኝ። ወደ ወንጌሉ እንግባ። በኢየሱስ ስም አነባለሁ። መዝሙር 91 ከቁጥር 1 ጀምሮ ያለች ጥቂት ቦታ ናት። ትልቅ ነገር ያላት የእሴይ ልጅ ዳዊት የእግዚአብሔር ሞገስ የእግዚአብሔር ኃይል የታየባት። ሃሌሉያ። በምን ላይ ትራመዳለህ እንዳለው፣ እንዴት እንደምትሆን እኔ አደርጋለሁ እንዳለው፣ እንደተናገረው ያደረገውን ቃል ይሰማል። በኢየሱስ ክርስቶስ ወደ ቃሉ እንግባ። አብረን እናነብ። ሃሌሉያ። በልዑል መጠጊያ የምኖር ሁሉን በምችል አምላክ ጥላ ውስጥ ያድራል። ሃሌሉያ። መጀመሪያ አርስቱ ላይ የዳዊት የምስጋና መዝሙር ይላል። ሃሌሉያ። የዳዊት የምስጋና መዝሙር ክብር ለእግዚአብሔር። ዳዊት 150 በላይ የመዝሙር ቅኔዎች አሉት። ቅኔዎቹ መዝሙርም ናቸው፣ መጽሐፍ ቅዱስም ናቸው፣ ሕይወትም ናቸው፣ እንጀራም ናቸው፣ መንገድም ናቸው። ሃሌሉያ። በዚህ ቅኔ ውስጥ ያላለፈ ሰው የለም። ዳዊት በብዙ መንገድ የተባረከ የእግዚአብሔር ልጅ የምመስል ሀምብል ልብ ያለ ተቀባይነት ያለ ሪሩ ልብ ያለ ሃሌሉያ ማረኝ የምል እልፍኙን የሚገባ
ሃሌሉያ። አንዳች ነገር የማይገድረው ኢየሱስ ጌታ ነው። በአንዳች ነገር በቃ ቦታ የማይለቅ ሸክም ብከብድ ኃጢአት ብሰራ አባት ወይ ብሎ ልጅነቱን ዋጋ የምጠይቅ የእሴይ ልጅ ዳዊትን የእግዚአብሔርን ቃል እንሰማለን። ሃሌሉያ። በልዑል መጠጊያ የምኖር ሁሉም በምስል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬም መሸሸጊያዬ ነው፣ በእርሱም እታመናል። እርሱም ከአዳኞች ወጥመድ ከሚያስደነግጥ ነገር ያድናልና። ሃሌሉያ። ዛሬ ከሚያስጨንቅህ ነገር፣ ከሚያስቸግርህ ነገር፣ በግራ በቀኝ ከሚያዋክብ ነገር ትድናለህ። ያድናል ብሏል፣ እድናለሁ። ኢየሱስ ጌታ ነው። ያድናል ብሎኛል፣ እድናለሁ። ያድናል ብሎሻል፣ ትድኛለሽ። ክብር ለእግዚአብሔር ይሁን። በላባዎቹም ይጋርዳል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። አሌሉያ። ማን ነው ዛሬ የምትከበብ ሰው አለ? ከሌሊትም ግርማ፣ በቀን ከምበር ፍለጻ፣ በጨለማም ከሚሄድ ክፉ ነገር፣ ከአደጋም ከቀትር ጋሬን አትፈራም። ማጋዲ ጋላባ አትፈራም። ዳንኤል ማለት ከባድ በቀትር የሚያስፈራ የሆነ በቃ ጨለማም ሆኖ አይታይም፣ ብርሃንም ሆኖ አይታይም፣ የሆነ የሚጋርድ ነገር ስመጣ ኢየሱስ ጌታ ነው። አንተ አትፈራም። ሃሌሉያ። አንድ ድንቅ ቃል አለ እዚህ ጋር ባጠገቤ ሺ ሃሌሉያ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። ኢየሱስ ጌታን ልምድ እንዳታረጉ ይህን ቃል ብዙ ሰዎች ሰብኳሉ ብያቸዋል። ልምድ እንዳታረጉ። እግዚአብሔር ቃል ቀን ሌሊት ትኩስ ነው። በእኔ በባሪያ ትኩስ ነው። ትውልድ ሁሉ ላይ ትኩስ ነው። ማንም ስናገር የእግዚአብሔር ቃል በእውነት ነው የምላችሁ። ልምድ እንዳናደርግ እንደ ጓደኛ እንዳንቀ ዛሬ ዘመናችን በጣም እየከበደ ያለ ቃል ዘመን። ክብር ለእግዚአብሔር ይሁን። ሃሌሉያ። አንተ ቤት አይቀርብም አለ። በዓይኖች ብቻ ትመለከታለህ፣ የኃጥኣንን ብድር ታየዋለህ። ሃሌሉያ። አቤቱ አንተ ተስፋዬ ነህ፣ ልዑልንም መጠጊያዬ አደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትም አይገባም። ማጋት ይገባ ሻዳዳዳዳዳዳስ ክፉ ነገር ወደ ቤት አይገባም። መቅሰፍት አይቀርብም፣ አይገባም፣ አያገኝህም። በኢየሱስ ስም በዚህ ቃል እናገረ በየትኛውም መንደር የተወረወረ ቀስት ወደ አንተ ቤት አይገባም። በየትኛውም መንደር የተወረወረ ቀስት ወደ አንቺ ቤት አይገባም። በላባዎቹ የሚጋርድ በክንፎቹ የሚሸሽግ ልዑል እግዚአብሔር ከአንተ ጋር አለ። አልፋ ከአንተ ጋር፣ ኦሜጋ ከአንተ ጋር አለ። ሃሌሉያ። በመንገዲ ሁሉ ይጠብቁህ ዘንድ መላእክቱን ስለአንተ ያዛልና፣ እግርህም በድንጋይ እንዳይሰናከል በእጆቹ ያነሳል። በተኩላና በእባብ ላይ ትጫማለህ፣ አንበሳ ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠረኛል እመልስለትም አለው። በመከራዬም ጊዜ ከእርሱ ጋር እሆናለሁ፣ አድናም አለው፣ አከብርም አለው፣ ረጅም እድሜን አጠግባለሁ፣ መዳኔን አሳያለሁ ይላል። ኢየሱስ ለዘሌ ዓለም ይባረክ። ይህንን ቃል በዚህ መንገድ ካነበበን፣ በዚህ ቃል ውስጥ ያለውን ነገር እንደዚህ ካነበበን፣ ኢየሱስ ጌታ ነው። ዛሬ መቅሰፍት ወደ ቤቴ አይገባም በሚል መልእክት ነው የሚያገለግልላቸው። መቅሰፍት ወደ ቤቴ አይገባም፣ ክፉ ነገር ወደ ቤቴ አይገባም። ምንም ቢመጣ በቀን ቢበር በማታ ቢበር አትፈራም። እኔ አልፈራም በሉት። እኔ አልፈራም፣ አልፈራም፣ አልፈራም። ምድር ብትናወጥ ተራሮች ወደ ባህር ልብ ይወሰዱ፣ እግዚአብሔር ከእኔ ጋር ከሁላችን ስላለ ከቶ አልፈራም፣ አልፈራም፣ አልፈራም። ምድር ብትናወጥ ተራሮች ወደ ባህር ልብ ይወሰዱ፣ እግዚአብሔር ከእኔ ጋር ስላለ አልፈራም። ሃሌሉያ።
መቅሰፍት ወደ ቤት አይገባም። እባብና ግንጥ ላይ ትራመዳለ፣ በላባ ውስጥ ይጋርዳል፣ በክንፎ ሸሽጋል። ከአጠገቢ 1000 በአጠገቢ 10000 አንተን አይነጋም፣ አንተን አይነካም። ኢየሱስ ጌታ፣ ኢየሱስ ጌታ ነው። ጌት ያለ ድንቅ አምላክ ነው። ከዳዊት ጋር ያለው አምላክ ከእኔ ጋር አለ በል። ከዳዊት ጋር የሚሰራ መልአክ ከእኔ ጋር አለ በል። የእሴን ልጅ የቀባ ዳዊትን የቀባ የእግዚአብሔር መንፈስ በእኔ ላይ አለ በል። ኢየሱስ ጌታ ነው። ዳዊት እግዚአብሔር የሚቃት ሰው ነው። መንፈሴን አትውሰድብኝ፣ ከእኔ አትራቅብኝ፣ ካልደገፍክ አችልም። ኢየሱስ ጌታ እንዳልወድቅ ደግፈኝ። ተራሮች መጡ፣ አለት ላይ ወጣለሁ። ኢየሱስ ጌታ ግዙፉን ጎላት ሲመጣ ብዙ ሰዎች ፈርተዋል። ሙያ አለው፣ ስልጣን አለው፣ አዋቂ ነው። ኢየሱስ ጌታ ነው። ጦርነት በጣም የተለየ ነገር የለመደ ሰው ነው። እባክህ ተው፣ ተውት፣ ሊቀቁ የተናገረው ቃል ድንቅ። አንተ እንደዚህ ያለ ሰው ልትነካኝ ነው? ኢየሱስ ጌታ ነው። የእግዚአብሔር ኃይል ኖሮ ነው እንጂ የእግዚአብሔር ሞገስ ኖሮ ነው እንጂ ጥቂትዬ ወንጭፍ ሲዘራው ጎለድ ወዲያላ። ኢየሱስ ጌታ ነው። ጠላቲ ወዲያላ ነው እንጂ የሚወድቀው ወደፊት አይወድቅ። ከሳሺ ወዲያላ ነው እንጂ የሚወድቀው ወደፊት አይወድቅ። እግዚአብሔር አምላክ ከአንቴ ጋር ከመሆኑ የተነሳ እግዚአብሔር አምላክ ከአንቺ ጋር ከመሆኑ የተነሳ ሃሌሉያ፣ ከአርስቴ አልወጣም፣ በላባዎቹ ውስጥ ይጋርዳል። መቅሰፍት ወደ ቤቴ አይገባም። ብዙ ውዥንብር አለ፣ ጦርነት አለ፣ መከራ አለ፣ ጭንቀት አለ፣ ረሃብ አለ። እኔ ቤት አይገባም የሚል ትውልድ አለ። በኢየሱስ ክርስቶስን በቤቴ አይገባም አንዱ ነኝ። ቤቴን አይገባም፣ ቤቴን አይገባም። የደሙ ምልክት አለኝ በግንባሬ። ኃይሉ አለ፣ ሞገሱ አለ። የማይቻለውን ነገር የምችል የነገስታት ንጉሥ ጌታ እግዚአብሔር አለ። ሃሌሉያ! መቅሰፍት የኔ ቤት አይገባም ባይ በኢየሱስም። ሰው ቅድም እንደተናገርኩ በልቡ እንዳሰበው እንዲሁ ነው ይላል መጽሐፍ ቅዱስ። በልባችሁ ያሰባችሁት ምንድን ነው? በልባችሁ የምታቅሉት ምንድን ነው? እግዚአብሔርን የሚጋብዝ ነገር ከሆነ፣ እግዚአብሔርን የሚያስደስት ነገር ከሆነ፣ በእግዚአብሔር ውስጥ የሚያኖር ነገር ከሆነ መቅሰፍት ወደ አንተ ቤት አይገባም። ግራም ያጋባ ነገር አይገባም። ጨለማ አይገባም። እባብ ላይ ትራመዳለህ፣ አንተን አይነካም። ሃሌሉያ! ዘንዶ ላይ ትወጣለህ፣ አይነካም። ራሱ ላይ ነው የምትወጣው፣ ትረግጠዋለህ። ኢየሱስ ለዘሌ ዓለም ይባረክ። በብዙ መንገድ ላይ እያለፋችሁ ያላችሁ ሰዎች ይህንን ቃል በክርስቶስ ኢየሱስ ስም ስሙ። አንተ ቤት አይገባም። ውድቀት አለ ወይ? ችግር አለ ወይ? ራብ አለ ወይ? በሽታ አለ ወይ? ማጣት አለ ወይ? እግዚአብሔር ልጅ ኢየሱስ ክርስቶስ አንተን ላሻግር፣ አንተን በላባዎቼ ውስጥ ለጋረድ ቃል ገብቻለሁ፣ በእኔ ተማምናሃልና አስጥልሃለሁ ብለዋል። ዛሬ የተማመንከው አምላክ ለክፉ አይሰጥህም፣ ለመቅሰፍት አያጋልጥህም። በጌታ በኢየሱስ ክርስቶስ ስም ምድሬ አድምጭ፣ ሰማይ አድምጥ፣ ምድር አድምጥ፣ ዓለም አድምጥ። እግዚአብሔር ለሚወረወረው ቀስት አሳልፎን አይሰጥም። ነበር አይሆንም። ማይ ጉድነስ! እግዚአብሔር አምላክ ከተናገረ ከአፉ ቃል ከወጣ አንዳች ነገር አንሆን። ብዙ የሚወራ ነገር አለ። እግዚአብሔር የምናገራችሁ ምንድን ነው? በላባዎቼ ጋርዳለሁ፣ መልካም እድሜ እሰጣለሁ፣ ረጅም እድሜ እሰጣለሁ። አልቆልህ ለምለው ዲያብሎስ እንድታወራ ነው ዛሬ ይህንን ቃል። ምን አበቃልህ ለምለው፣ የለም ተስፋ ለምለው፣ ሁኔታ የለም ለምለው ዛሬ እናገርባችኋለሁ። በጌታ በኢየሱስ ክርስቶስ ያስጨነቃችሁ ነገር፣ ያስቸገራችሁ ነገር ወደ እናንተ ቤት አይገባም። ቤተሰቦቻችሁ ታሞኝ ነው፣ የሆነ ነገር በቃ የተነገረ ነገር አለ፣ ሐኪም ያወጀው ነገር አለ፣ አይሆን ይባል። ይህንን ቃል ተማምና ይውጣ። ታፈርሰዋለ፣ ታፈርሻለሽ። ኢቶቼ በብዙ አሰሪዎች ምክንያት በብዙ ጭንቀት ውስጥ ያላችሁት ይህንን ቃል ተናገሩ። ዘንዶ ላይ ወጣለሁ፣ እባብ ላይ ወጣለሁ፣ አይነካኝም፣ እራመዳለሁ፣ ይሄዳለሁ። ኢየሱስ ጌታ ነው። እሱ ይጋርደኛል፣ እሱ ይሸፍነኛል። ዳዊት በዘመኑ አገልግሎ የእግዚአብሔርን ክብር አይቶ አንቀላፍቷል። አንተ ዛሬ ምን እየሰራ ነው? የእኔ ዘመን ከዳዊት ይበልጣል በይ። የእኔ ዘመን የምስጢር ከዳዊት ይበልጣል። አምናለሁ ኢየሱስን። ይህንን እዚህ ዝቅ ያለች እቺ ጎጆ ውስጥ አትዩኝ። ክርስቶስ ኢየሱስ ነጌን ያከብራል። ነጌሽን ያከብራል።
በምንድን ነው ይህንን ኃይል ቃል የምትጠቀሚ ብትሉኝ፣ ኃያሉ አለ። ክብር ለእግዚአብሔር። ከኋላ ያለ ከፊቴ አለ። የሚጋርደኝ በላባዎቹ ውስጥ ከስንት መከራ አስመልጦኝ እንዳመጣ ራሴ ያውቃል። ኢየሱስ ለዘሬ ዓለም ይባል። እባብ ላይ ተራምጃለሁ፣ አስመልጦኛል። ግንጥ ላይ ወጥቻለሁ፣ አስመልጦኛል። ከራብ ከቸነፈር አስመልጦኛል። ከመከራ ህይወት አስመልጦኝ ስንቱን አውርቼ ጨርሰዋለሁ። የአባቴን ስራ መዳኑን አሳይቶኛል። ዛሬ መዳኑን ታያለሽ፣ ዛሬ መዳኑን ታያለሽ። ኢየሱስ የሚናገረው አንተ በእኔ ተማመን እንጂ አንተ ነገርህን ለእኔ አሳልፈ ስጥ እንጂ አንተ እኔን ምሰል እንጂ አንተ ቀንና ሌሊት ፕሬ አድርግ እንጂ አንተ ላይ በሞገስ በተአምራት ይገለጥብሃለሁ። ኢየሱስ ጌታ ነው። ዳዊት መከራ ሲመጣበት ሳኦል ሲያባረረው ብርክክ ፊቱን የሚጠይቀው ኢየሱስ ጌታ ነው። ንጉሱ ዳዊት የጠየቀው የእግዚአብሔር መንፈስ አንተ ውስጥ አለ፣ አንቺ ውስጥ አለ። እባካችሁ ይህንን ያላችሁን መንፈስ ቅዱስ አውጥታችሁ ለዚች ዓለም ጣጣ ተናገሩት፣ ለዚች ዓለም ስቃይ ተናገሩት። ለማያልፍ ለሞልቶ ለማይሞላው ለዚች ስንዝር በማትሞላው ምድር ላይ ጥቂት ጊዜ በእግዚአብሔር ፊት መልካምን አድርገን እንድንሻገር እግዚአብሔር ይፈልጋል። አንተ ቤት መቅሰፍት አይገባ። ስመኝ ወዳጄ፣ መቅሰፍት ወደ ቤቴ አይገባ። ስሚኝ እናቴ፣ እህቴ፣ አባቴ፣ ወንድሜ፣ መቅሰፍት ወደ ቤቴ አይገባም። ዛሬ ያስጨነቀህ ነገር አለቱ ላይ ወጥተህ ክንዱን ታወራዋል፣ ኃይሉን ታወራ። እግዚአብሔር እንዲያደረገኝ ከእባብ ላይ ከመከራ ላይ በግንጥ ላይ ከዚያ አንድ ሺህ ከዚያ አስር ሺህ ሲመጡ አልነኩኝም። ኢየሱስ ጋረደኝ። ሃሌሉያ። የተጋረደ ህዝብ አለ። መንፈስ ቅዱስ በደሙ የሸፈነው ህዝብ አለ። ዛሬ ትሸፈናኝ። ይጠረኛል፣ እመልስለታለሁ። በመከራም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረማለሁ፣ ረጅም እድሜን አጠግባለሁ፣ መዳኔን አሳየዋለሁ። በጌታ በኢየሱስ ክርስቶስም ዛሬ እግዚአብሔር አምላክ ባላችሁበት ምድር ባላችሁበት ስፍራ መዳኑን ያሳያችሁ። መዳኑ በእናንተ ላይ ፍልቅልቅ እያለ ይታያል። ከሰው የሆነ ነገር ጸጥ በል። ከእግዚአብሔር የሆነ ነገር በእናንተ ላይ ይዝለቅ። ዛሬ እግዚአብሔር መቅሰፍት ወደ ቤቴ አይገባም። ልዩ ድምፅ ከእግዚአብሔር የመጣ መቅሰፍት ወደ ቤቴ አይገባም። የምትወረወር ቀስት አንተን አያገኝም። የሚወረወር ጦር አንተን አያገኝም። አንቺን አያገኝም። ቤትህን አይነካም። ያሰብከዋለ ያቀድከዋለ በልብ ያመነጨው በአፌ ልታወጣ የፈለግከው በጌታ በኢየሱስም ስሙን ጠርታ ያወጣ አይገባም። የእኔ ነገር አይነክ። በቀትር አልፈራም፣ በቀን አልፈራም፣ በማታ አልፈራም። በሱ ላይ ውስጥ ሃሌሉያ። ብዙ ያልፈሩትን ሰዎች ዋንደ ግድግዳ ይቆማቸውን አይተናል። ምንጭ ፈለቃቸውን አይተናል። ድንጋይ ሲጠሩት ድንጋዩና ምንጭ ፍለቅ ሲሉት ድንጋይ ፍልቆ አይተናል። ኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ በዘመናችሁ ላይ ወደ ቤታችሁ አንዳች ነገር አይገባም ብዬ ነው የሚያውጅላችሁ። የዛሬ አዋጅ በጌታ በኢየሱስን የብዙዎችን ቤት በመዳኑ እንደምነካ በኢየሱስ ሙሉ እምነት አለኝ። በጌታ በኢየሱስ ይህንን ወንጌል ሼር አድርጉ፣ ላይክ አድርጉ። ተባረኩልኝ። ሰምታችሁ በጌታ በኢየሱስም ነካ አድርጋችሁ እንዳትወጡ እስከ መጨረሻ ምንድን ነው እዚህ ውስጥ ያለው ብላችሁ በልታችሁ ከጠጣችሁ በኋላ ውጡ። በኢየሱስ ክርስቶስ ስም ተባረኩልኝ። እወዳችኋለሁ። ባላችሁት ዓለም ባላችሁት ምድር በእኔም በዙሪያዬም በቤተሰቦቻችን በዘር መንዘሮች በምድራችን ላይ በነገስታት ላይ የእግዚአብሔርን ቃል አውጁ። እግዚአብሔር ያለው አይቀርም እና ቤት መቅሰፍት አይገባም። በጌታ በኢየሱስ ስም ቃሉ እንደኔ ለእናንተ እግዚአብሔር ይባርክ። ባላችሁበት ሰላምን ተመኘው። ሻለው